የተወደዳችሁ የሰብለና በዛብህ ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላምታ ይድረሳችሁ ብያለሁ። ዛሬ የመጣሁበት ምክንያት እንግዲህ ያው በማህበራዊ ድረገጾች ብዙ ነገሮች ይነሳሉና ከዛም ውስጥ እንግዲህ እኛም ተሳታፊዎች ስለሆነ እንዴት ነው እያንዳንዳችን ግን ሀሳቦችን እየተለዋወጥን ያለ ነው እና በጣም ደግሞ ኢትዮጵያውያንን አሁን እያስጨነቃት ወይም እያስፈራት ያለው ነገር አለ። በእርግጥ አሁን ቀዝቀዝ ብሏል። ነገር ግን እኛም በተለያዩ ጊዜያት ከጓደኞቻችን ጋር ቡና ስንጠጣ እናነሳዋለን። ከዘረኝነት ጋር የተያያዘ በጣም ጽንፍ የያዘ ወይም ደግሞ ዳር የወጣ አደገኛ ነገር አለ እና ምንድን ነው ለዚህ ተጠቂ ያደረገን ነገር የሚለውን ብዙ ጊዜ እናነሳለን እና ከጓደኞቻችን ጋር ሁሌ የምንወያይበታለን። ለምሳሌ ሰዓት ሻይ ቡና ስንጠጣ እና ሁላችሁም እስኪ ራሳችሁን ፈትሹ እና እኔ ከዛሬ ጀምሮ ዘረኛ አይደለሁም የሚል ከዚህ በፊትም አይደለሁም ከዛሬ ጀምሮም ዘረኛ አይደለሁም በሚል ራሴን አሳምኜ እናንተስ እንዴት ናችሁ ለማለት ነው የመጣሁት። ዘረኛ ሰዎችስ ምን ይመስላሉ የሚለውን ተስማምተን አንድ ጓደኛችን የሚገርም ፎቶ ልኮልኛል። እሱን አሳያችኋለሁ። ዘረኛ ሰዎች ምንድን ነው የሚመስሉት? እሱን አሳያችኋለሁ። ዘረኛ ያልሆኑትስ ምን ይመስላሉ የሚለውን ሁለቱም ብቻ ላሳያችሁ ነው የመጣሁት። አጭር ቆይታ ነው የምናደርገው። አብራችሁኝ ሁኑ። ግን ሁላችሁም ከአሁኑ ሰዓት ጀምሮ ዘረኞች አይደለንም ከአሁኑ ሰዓት ጀምሮ ዘረኞች አይደለንም በሚል እንድትስማሙ እፈልጋለሁ። ምክንያቱም መጨረሻችን ምን ሊሆን ይችላል? ዘረኞች ሆነን ስንሄድ መጨረሻችን ግባችን ምንድን ነው? እሱ ነው አሁን ትልቁ ጥያቄና የሁላችንም ራስ ምታት የሆነበት። ተልእኳችን አላማችን ከመርሳት ውጪ የምናመጣው ስኬት አይኖርም እና ዘረኞች ስንሆን አሁን በተለይ በማህበራዊ ድረገጾች የተለያዩ አክቲቪስቶች ወይም ደግሞ የፌስቡክ ባለሙያነን የሚሉ ሰዎች የተለያዩ ነገሮችን እየጻፉ በተለይ ደግሞ ተቀባዮቹ ብቻ አይደለም ችግር ያለብን እና አንዳንድ ሰዎች አለን እንዲሁ ዝም ብለን ለመሳቅ ወይም ደግሞ እስኪ ተመልከት የሚሰጡኝን ኮመንት ብላችሁ የምትጽፏቸው ዝም ብሎ በቸልተኝነት የሚጻፍ ነገር አለ እና ቸልተኝነት ሀገርን ራሱ ሊያፈርስ እንደሚችል ማወቅ መቻል አለባችሁ፣ መጠንቀቅ አለባችሁ። እና በቸልተኝነት ብዙ ነገሮች ይጻፋሉ። ዛሬ እንደዚህ ብዬ ብጽፍ በፖስት ሰዎች ምን ብለው እንደሚጽፉልኝ እኔ እስኪ እያላችሁ ያው ራሳችሁን ሀይድ ስላረጋችሁ ብቻ ህዝቦቻችን፣ ወንድሞች እህቶቻችን የምትመርዙ ሰዎች አላችሁና አቁሙ። ዘረኞችን እኛ ከዚህ በኋላ አንታገስም ማለት ምን ማለት ነው? ዘረኛ ባለመሆን ሌላ ነገር እንዳታስቡ። ለማንኛውም ብዙ ነገር ይባላል በፌስቡክ አሁን ጭራሽ። እንዲሁም ከሰሞኑ ምን ተወራ ብትሉኝ የኢትዮጵያ ውስጥ ያሉ ከተሞችን በመከፋፈል ደረጃ በጣም እየተወራ ነው። መቀሌ የኔ ነው፣ ጎንደር የኔ ነው፣ አዲስ አበባ የኔ ነች፣ ለገጣፎ የኔ ነው ወይም ደግሞ ሳምበዲ የሆነን ከተማ ጠርቶ የኛ ነው የሚል ጥያቄ አንስተዋል። ና እባካችሁን ተረጋጉ። ምንድን ነው እኔ ግራ የገባኝ ነገር እናንተ የማን ናችሁ ሲጀመር? እኔ አሁን እንዲሁም ማን ነው ቆጥሮ የተረከበን? ያ ግራ የገባኝ ነገር ሁላችንም ተከራይ መሆናችንን ረስተነዋል። እስኪ አንድ ተከራይ የገባበት ግቢ ውስጥ ገብቶ የተከራየውን ቤት የኔ ነው ቢል ምንድን ነው የሚያገኘው ምላሽ? ወይ ከተከራዩ ጋር ይጣላል ወይም ከጎረቤቶቹ ካሉት ጋር አትረብሸን በሚል ሊጣላ ይችላል። ምክንያቱም የእሱ ስላልሆነ እኛ የተሰጠን ነገር ለራሳችን ልንወስድ ወይም ደግሞ የራሳችን ነው ብለን ልናረጋግጥ ሳይሆን ልንጠቀምበት ነው። ሁላችንም ተከራዮች ነን። የፈለጋችሁትን ከተማ ጥሩ፣ የፈለጋችሁትን ሀገር ጥሩ፣ የማንም አይደለም፣ የእግዚአብሔር ነው። ምንም አታመጡም ደግሞ ይሄ ምንም ጥያቄ የለው። እኛ እንድንኖርበት እኛ እንድንጠቀምበት የተሰጠን እንጂ ለእኛ የተሰጠን አይደለም። ያ ማለት እንድንጠቀምበት የተሰጠን እንጂ የኔ ነው የኔ ነው እየተባባልን እንድንፋጅበት አይደለም። ምክንያቱም ወደዚህ ምድር እያንዳንዳችንም ስንመጣ ይሄ ነገር ተሰጥቶን ነው እንድንኖርበት እንጂ ለከሌ ይሄ ነው ይሄ ለከሌ ነው ተብሎ ተከፋፍሎ የተቀመጠ ምንም ነገር የለም። ለእኛ የተሰጠን አንድ ነገር ይኖራል ብዬ የማምነው እኔ ገነትን ብቻ ነው። ገነት የማናት ብላችሁ ነገ ደግሞ ጦርነት አንሱ። ገነት የኛ ናት፣ ገነት ወይም ጀነት የኛ ነው ብላችሁ ጦርነት ብታነሱ እኔ የለውበትም። ነገር ግን እኔ በራሴ የኔ ናት ብዬ የማስበው ገነትን ነው። እዛ ለመሄድ አስቡ። እባካችሁን ዝም ብላችሁ ያልተሰጣችሁን በመፈለግ የተሰጣችሁን ነገር እንዳታጡና አገር እየጠራችሁ ከሌኛ ከሌኛ ምናምን የሚባል የለም። ሁልሽም ተጠራርግሽ ነው የምትሄጂው። ስለዚህ ተረጋጉና አላማችንን ወይም ወደዚህ ምድር የመጣንበትን ምክንያት እናስብ። ወጣቶች ነን ደግሞ እንደዚህ አይነት አስተሳሰብ ይዘን ወጣት ሆነን ከምንገኝ በጣም ይከብዳል። ወጣቱ ነው እንደዚህ አይነት አስተሳሰብ ያለው በጣም አስቸጋሪ ነው። እና ወጣቶች ስንሆን ሁሌ መፍትሄ የሚያመጣ ጭንቅላት ሊኖረን ይገባል። ነገሮችን ቶሎ መረዳት ማመዛዘን የምንችል እንጂ
ዝም ብለን በግሩፕ ጭንቅላት መመራት የለብንም። የግሩፕ ጭንቅላት ማለት ማሰብ አይችልም። በግል ነው ማሰብ የምንችለው። ግሩፕ ምንም ጭንቅላት የለውም፣ ማመዛዘን ማሰብ አይችልም። እና ለማንኛውም ወደ ዋናው ጉዳይ ስመለስ ዘረኛ ሰው ምን እንደሚመስል የተላከልኝም ፎቶ አሳያችኋለሁ። ራሳችሁን አዘጋጁ ይህንን ፎቶ ለመመልከት። ዘረኛ ሰው ምንድን ነው የሚመስለው? ተመልከቱት ይህን ፎቶ። በጣም የሚገርም ሰው። ስለዚህ ዘረኞች ስንሆን እንደዚህ አይነት ሰዎች ነን ማለት ነው። አሁን ዘረኛ የሆነ ሰው አለ ከእናንተ መካከል? እኔ ዘረኛ ነኝ የሚል ሰው? ለማንኛውም ዘረኝነት ይውደም፣ ለማንም አይጠቅምም። ስለዚህ ዘረኛ ሰው ማለት ይህን ነው የሚመስለው። ዘረኛ ያልሆነ ሰውስ ምን ይመስላል? ይህንን ቪዲዮ ተመልከቱት፣ ምስል ተመልከቱት። ዘረኛ ያልሆነ ሰው ምን ይመስላል የሚለውን ደግሞ ስንመለከት ይህንን አያችሁት? እንኳን ይህን የምንለው ነገር እኛ ራሳችን የራሳችን አይደለንም። ስለዚህ ሁላችሁም ባለቤታችሁ መጀመሪያ አውቁ። እኛ የእግዚአብሔር ሰው የእግዚአብሔር ቤተ መቅደሶች ነን። ስለዚህ ራሳችሁን አታቆሽሹ። የኔ ነው የኔ ነው በሚል በማይረባ ትንሽ ተራ ነገር የእድገታችን ጊዜ ወደኋላ አንጎትት። ሁላችንም ተባብረ የምናድግበት ጊዜ ይኑረን። ለማንኛውም ዘረኛ ሰው ነኝ የሚል ካለ ይኸው፣ አደለው የሚል ካለ ደግሞ ይሄ ነው። ምርጫው የእናንተ ነው። እንግዲህ ምንም ማድረግ አይቻልም። እኔ አደለሁም ዘረኛ አደለሁም። የእኔ የምለው ነገር የለም። የእኛ አለ እንድንኖርበት የተሰጠን የምታዩት ተራራ፣ የሚፈሰው ወንዝ፣ ነገ ትንሽ ቆይታችሁ ይሄ ወንዝ የኔ ነው፣ አገር አቋርጦ እንዳይሄድ እንግዲህ ልትከልሉት ነው ማለት ነው። እናንተ ክልላሞች ክልላችሁን አቁሙ። በቃን፣ እንደዚህ አይነት ነገር አያስፈልገንም። ስለዚህ ቀለል አድርጋችሁ ለማሰብ ሞክሩ ወጣቶች፣ በጣም ከባድ ነው። ከዛ ባለፈ ግን ሁላችሁም ለራሳችሁ ለደህንነታችሁ ተጠንቀቁ። ሁላችሁም ራሳችሁን ጠብቁ። አንደኛው አንደኛውን ለማጥቃት የሚያደርገውን የማይረባ አንዳንድ የተመረዙ ሰዎች አይጠፉምና በየአካባቢያችን እየመጡ ለአንተ ተቆርቋሪ ነኝ ለአንተ ጀግና ነኝ እያሉ እርስ በርስ የሚያስጨርሱን ወይም ደግሞ ጠላቶቻችንን ወይም አደገኛ ስራ እየሰሩ ያሉ ሰዎችን ግልጽ አድርገው የማያሳዩን ሰዎችን እነዚህን ተጠንቀቋቸው። ለራስ የሚፋለምልህ ብቸኛ ነገር ምን መሰላችሁ? ይሄ ብቻ ነው፣ እስከ መጨረሻው የሚጋደልልን። ከዛ ውጭ አትመኗቸው። ላይ ቁጭ ብለው እኔ ለአንተ እንደዚህ ነን የለም። ጭራሽ እንደዚህ አይነት ነገር እንዳታስቡ። ለማንኛውም በየክልሎች በተለያዩ ከተሞች፣ ክፍለ ከተሞች፣ በየሰፈሮች፣ አገሮች እየገባችሁ የምታሸብሩ፣ ጦርነት መሳሪያ የምትቀሰቅሱ፣ ሰዎችን የምትጎዱ፣ እንስሳትን የምትጎዱ፣ ሀገራችንን እንዳታድግ ከፍተኛ የሆነ ምኞት ያላችሁ ሰዎች ግን ራሳችሁን ቆጥቡ። ለእናንተ ግን ሁሉም ሰው ተነስቶ ሊያስቆማችሁ ይገባል የሚል ሀሳብ ነው ያለኝ። ሁሉም በአንድነት እነዚህን ማቆም አለብን። እንደ ኢትዮጵያዊነት ኢትዮጵያ ነች የኛ። ያም ማለት እንግዲህ የተውሶ ነው። ተከራይ ናችሁ፣ ተከራዩ ናችሁ። የኔ ነው ብላችሁ አትጨቃጨቁ። ከቻላችሁ ኪራይ ክፈሉ። የቤት ኪራይ ብትከፍሉ በጣም ቆንጆ ነው። የኖራችሁበትን ክፈሉ። ነገ ስትሄዱ ግን የምትጠየቁበትን ወንጀል አትስሩ። እባካችሁን ሁላችንም ተከራይ ነን። ተከራይ ደግሞ የኔ ቤት ነው ብሎ ቢጠይቅ አስቸጋሪ ነው። በጣም ነው የሚያስቀውና ያሳፍራልም ጭምር። የኔ ማለት የሰይጣን መንፈስ ነው ባጭሩ። እውነቴን ነው የምነግራችሁ። የሰይጣን ትክክለኛ መመሪያው የኔ ማለት ነው። ሁሉንም ነገር የኔ የኔ ለማድረግ አታዩም? ሰውን ሁሉ የኔ ለማድረግ ፍቀድልኝ ነው ያለው እግዚአብሔርን እየተሯሯጠ ያለው እኛንም የእሱ ለማድረግ ነው። የኔ ማለት የሰይጣን ፍላጎት ምኞት፣ የሰይጣን አካሄድ ነው። ለሰው መኖር ነው እንደ ክርስቶስ ወይም ደግሞ እንደ የአምላካችሁ ሁላችሁ ለህዝብ የኖረ ለሰዎች የምንኖር መሆን መቻል አለብን እንጂ ለእኔ ለእኔ የምንል ከሆነ አስቸጋሪ ነው እና ተከራዮች ሁሉ የኪራይ ጊዜያችሁን ጨርሳችሁ እስክትሄዱ ድረስ ተረጋግታችሁ ተቀመጡ። ሀገራችሁን ጠብቁ፣ ተፋቀሩ፣ ተዋደዱ። ሰብለና በዛብህ ዩቲዩብ ቻናል ነው። አዲሶች ካላችሁ ሰብስክራይብ አድርጉ፣ ቅር ያላችሁ ካለ አርሙኝ ካጠፋው። ለማንኛውም ዘረኛ ሰው አይደለሁም። ከዛሬ ጀምሮ ሰብስክራይብ ያላደርጋችሁ አድርጉ፣ የደውል ምልክቱን ተጫኑ። አለሁ አልጠፋውም ለማለት ነው እንግዲህ በዚህ ቪዲዮ ብቅ ያልኩት። ሰሞኑን ደግሞ ቁም ነገር አዘል መረጃዎችን ይዤ እመጣለሁ። ከእናንተው ጋር ነኝ። ከኛው ጋር ሁኑ። መልካም ጊዜ።